ሙዚቃና ሌሎች ፋይሎችን አፕሎድ በማድረግ ብቻ በትንሹ ከ$3 እስከ $7 የምትሰሩበት ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ገንዘብ የምትቀበሉበት በጣም ብዙ ኦፕሽኖች ስላሉ እናንተ በፈለጋችሁት ገንዘባችሁን መቀበል ትችላላችሁ። ለምሳሌ በፔፓል፣ በፓዮኒር፣ ዌስተርን ዩኒየን፣ ዌብ መኒ እንዲሁም ደግሞ በተለያየ ክሪፕቶ ከረንሲዎች መቀበል ትችላላችሁ። አረብ ሀገር ወይም ደግሞ ውጭ ሀገር ለምትኖሩ በጣም ብዙ ኦፕሽኖች ስላሉ ገንዘባችሁን በቀላሉ ማውጣት ትችላላችሁ። እንዴት ገንዘብ ማግኘት እንደምትችሉ፣ እንዴት ደግሞ ሞር በፍጥነት ማግኘት እንደምትችሉ በዚህ ቪዲዮ አሳያችኋለሁ። እስከ መጨረሻው ተከታተሉኝ። አሁን ቀጥታ ወደ ፕሮሰሱ። ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ መግቢያው ላይ እንደገለጽኩት ሚውዚክ ፋይሎችን አፕሎድ በማድረግ በቀላሉ ገንዘብ የምታገኙበት ምርጥ ቪዲዮ ይዤላችሁ መጥቻለሁ። ሁለት ዌብሳይቶችን ነው የምንጠቀመው ለዚህ ስትራቴጂ። የመጀመሪያው mixkit.co ይባላል። የዚህን የዌብሳይት ሊንክ ከታች ዲስክሪፕሽን ስር ወይም ደግሞ ኮሜንት ላይ አስቀምጥላችኋለሁ። እዚህ ላይ ከላይ 3 ዳሿን ክሊክ ታረጉና በመቀጠል ሚውዚክ የምትለዋን አንድ ጊዜ ክሊክ ታረጋላችሁ። በቀላሉ ከዚህ ዌብሳይት ላይ ኮፒራይት ፍሪ የሆኑ ሚውዚኮችን ወደ ስልካችን ወይም ደግሞ በኮምፒውተር ኮን የምትከታተሉት ወደ ኮምፒውተራችን ዳውንሎድ የምናደርግበት ዌብሳይት ነው። እዚህ ዌብሳይት ላይ በስተቀኝ ጥግ ላይ ጀነራ የምትለዋን ክሊክ ታረጋላችሁ ሜኑ። በመቀጠል እዚህ የተሰጠን ሊስት ላይ አንደኛውን ሚውዚክ ክሊክ እናረጋለን። እዚህ ቪዲዮ አኮስቲክ ወይም ደግሞ ሂፕ ሆፕን ክሊክ ታረጋላችሁ። ከሁለት አንዱን ክሊክ አድርገን ሚውዚኮችን ዳውንሎድ ወይም ደግሞ ወደ ስልካችን እናወርዳለን። ከከፈተላችሁ በኋላ ወደ ታች ስክሮል ታረጉና እንደምታዩት ሚውዚካዎችን እዚህ ጋር ማየት ትችላላችሁ፣ ፕሌይ ማድረግ ትችላላችሁ። ከዚህ ባለፈ ደግሞ ወደ ስልካችሁ ዳውንሎድ ማድረግ የምትችሏቸው አሪፍ ሚውዚኮች አሉ። በዚህ ሜተድ ወይም ደግሞ በዚህ ስትራቴጂ ገንዘብ ሞር ማግኘት ከፈለጋችሁ በቻላችሁት አቅም ብዙ ሚውዚኮችን ዳውንሎድ እናደርጋለን ወደ ስልካችን ወይም ደግሞ ወደ ኮምፒውተራችን። እንደምታዩት እኔ አንድ ፋይል ዳውንሎድ አድርጌያለሁ። ዳውንሎድ ካረኩኝ በኋላ ሌላም አዛለው ማለት ነው። ስለዚህ በቻላችሁት አቅም ሞር ገንዘብ ለማግኘት በዛ ያሉ ሚውዚክ ክሊፖችን ወይም ደግሞ ክላሲካሎችን ወይም ደግሞ እነዚህን ሚውዚኮች ወደ ስልካችሁ ወይም ወደ ኮምፒውተራችሁ ብታወርዱ ሪኮመንድ አደርጋችኋለሁ። እኔ በቂ ወይም ደግሞ አሪፍ ሚውዚኮችን ዳውንሎድ ካረኩኝ በኋላ እንዴት ገንዘብ ወደምናገኝበት ስቴፕ እንሄዳለን ማለት ነው። እንደምታዩት ኦልሬዲ በጣም ትናንሽ ፋይሎች ስለሆኑ ሁለት ሚውዚክ ዳውንሎድ አድርጌያለሁ። ስለዚህ አረፍ ብላችሁ እናንተ ብዙ ሚውዚክ ዳውንሎድ ታደርጋላችሁ። ገንዘብ ወደምናገኝበት ስትራቴጂ እናልፋለን። ከዛ በፊት ግን ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ሰብስክራይብ ካላረጋችሁ ሰብስክራይብ የምትለዋን በተን ክሊክ በማድረግ የቤተሰባችን አባል መሆን ትችላላችሁ። በቂ ሚውዚኮችን ወደ ስልኬ ካወረድኩኝ ወይም ደግሞ ዳውንሎድ ካረኩኝ በኋላ ወደ ገንዘብ ወደምናገኝበት ዌብሳይት እንሄዳለን። ገንዘብ የምታገኙበትን ዌብሳይት ሊንክ ከታች ዲስክሪፕሽን ስር አስቀምጥላችኋለሁ። upload-forever.com ዌብሳይት ይባላል። እዚህ ዌብሳይት ላይ በቀላሉ ፋይሎችን ሚውዚኮችን አፕሎድ በማድረግ ቅድም እንዳልኳችሁ መግቢያው ላይ ከ$3 እስከ $7 የምናገኝበት ዌብሳይት ነው። እንደምታዩት እዚህ ጋር 3 ቲር አለ። ቲር 1፣ ቲር 2፣ ቲር 3፣ ቲር 4 እያለ ይቀጥላል። ማክሲመሙ ቲር 1 ላይ $7 ይከፈላችኋል። እሱም ከዩናይትድ ስቴትስ ወይም ደግሞ ከካናዳ ፋይላችሁ ዳውንሎድ ሲደረግ ነው። እንዲሁም ደግሞ ቲር 2 ላይ፣ ቲር 3 ላይ፣ ቲር 4 ላይ የተለያየ ፔመንት ሜተድ አላቸው ማለት ነው። ስለዚህ በቀላሉ ፋይሎችን ሚውዚኮችን አፕሎድ እያደረግን ገንዘብ ፓሲቭሊ የምናገኝበት መንገድ ነው። እንደምታዩት እዚህ ጋር ፔመንት መንገዱ በጣም ብዙ ፔመንት መንገድ አለው። እናንተ በተመቻችሁ ሚኒመም ዊዝድሮዋሉን ካሟላችሁ ገንዘባችሁ ማውጣት ትችላላችሁ። ከነዚህ ውስጥ ደግሞ አንደኛው በዌስተርን ዩኒየን መቀበል ትችላላችሁ። ፔፓል ወይም ደግሞ ፓዮኒር ወይም ደግሞ ክሪፕቶ ከረንሲ ዋሌት ከሌላችሁ ከታች ዲስክሪፕሽን ስር ሊንክ አስቀምጥላችኋለሁ። እነዚህን ቪዲዮዎች አይታችሁ ቀጥታ ዋሌት ወይም ደግሞ አካውንቱን ክሬት ማድረግ ትችላላችሁ፣ ገንዘባችሁ መቀበል ትችላላችሁ ማለት ነው። በመቀጠል 3 ዳሿን ክሊክ አድርጌ ሳይን አፕ የምትለዋን ክሊክ አደርጋለሁ። ሳይን አፕ የማደርግበትን ፔጅ ያመጣልኛል። ወደ ላይ ስክሮል አድርጌ ፐርሰናል ኢንፎርሜሽን የምሞላበትን ወይም ደግሞ ሬጂስተር ማድረግበትን ፔጅ ያመጣልኛል። እዚህ ላይ ዩዘር ኔም፣ ፓስወርድ እና ኢሜይላችሁን ታስገባላችሁ። በመቀጠል አይ አም ኖት ሮቦት ሚለውን ክሊክ ታደርጋላችሁ። እኔ ፊል አድርጌ ተመልሼ እመጣለሁ። ኢንፎርሜሽን ከሞላችሁ በኋላ ሳይን አፕ የምትለዋን ክሊክ ታደርጋላችሁ። በመቀጠል ሳይን አፕ ያደርጋችኋል። እዚህ ፔጅ ላይ ያመጣላችኋል። እንደምታዩት እዚህ ጋር አፕሎድ የምታደርጉበትን ፋይል ያመጣላችኋል። ከረንት ላይ ያላችሁን ባላንስ እንዲሁም ደግሞ ስፔሳችሁን ያሳጋችኋል። ሪፈር ያደረጋችሁትን ፐርሰን ያሳጋችኋል። እንዲሁም ደግሞ ተጨማሪ መረጃዎች ወደ ታች ስክሮል እያደረጋችሁ አክሰስ ማድረግ ትችላላችሁ። በመጀመሪያ የምናደርገው ሪኩዌስት ፔአውት የምትለዋን ክሊክ እናደርግና ፔመንት መንገዳችንን እናስተካክላለን ማለት ነው። ስለዚህ ቅድም እንዳልኳችሁ በጣም ብዙ ፔመንት መንገድ አለው። ከነዛ ውስጥ ደግሞ እኛ የፈለግነውን አጀስት እናደርጋለን። ክሪፕቶ ከረንሲ ከሆነ ክሪፕቶ ከረንሲ የምትቀበሉበትን አድሬስ እንዲሁም ደግሞ ግሎባል የምትለዋን ክሊክ አድርጌ ፔመንት ሜትዶችን አሳያችኋለሁ። ፔፓል ከሆነ የፔፓል
ክሬት ያደረጋችሁበትን ኢሜል ታስገባላችሁ። ፔፓል ከሌላችሁ ሊንክ ዲስክሪፕሽን ስር አስቀምጥላችኋለሁ። ስለዚህ መጀመሪያ እነዚህን ኢንፎርሜሽን ከመብላታችሁ በፊት ከላይ ግሎባል መሆን አለበት ማለት ነው። ግሎባል ካልሆነ ሙሉ ፔመንት ኦፕሽኑን አያሳያችሁም እንደዚህ። ስለዚህ ግሎባል የምትለዋን ክሊክ ማድረግ አለባችሁ። ግሎባል ላይ የተለያየ ፔመንት መንገድ አለ። እናንተ የፈለጋችሁትን መርጣችሁ ሴሌክት አድርጋችሁ ለዛ ክፍያ የሚያስፈልገውን መረጃ ሞልታችሁ ገንዘባችሁን መቀበል ትችላላችሁ ማለት ነው። እንደምታዩት በጣም ብዙ በፓዮኒር፣ በዩኤስዲቲ፣ በቢትኮይን፣ በፔፓል፣ በፓዮኒር መቀበል ትችላላችሁ ገንዘባችሁን። ከዚህ በፊት ስንት ሰው ፔመንቱን ተቀብሏል የሚለውን አሳያችኋለሁ። 3 ዳሽዋን ክሊክ አድርጋችሁ ፔመንት ፕሩፍ የምትለዋን ክሊክ አድርጋችሁ እዚህ ጋር እንደምታዩት $18፣ $1፣ $1፣ $4፣ $2፣ $1፣ $1፣ $4፣ $1፣ $20 እያለ ፔመንቱን ፕሩፉን ያሳያችኋል። እንደምታዩት በተለያየ መንገድ ነው ዊዝድሮ ያደረጉት እነዚህ ሰዎች። ስለዚህ እናንተም በቀላሉ እነዛን ፋይሎች አፕሎድ በማድረግ በቀላሉ ገንዘብ ማግኘት ትችላላችሁ። አሁን ቀጥታ እንዴት ነው ገንዘብ ማግኘት የምንችለው ወደሚለው ፕሮሰስ እንሄዳለን። እዚህ ዌብሳይት ላይ ገንዘብ ለማግኘት 3 ዳሽዋን ክሊክ ታረጉና ማይ አካውንት የምትለዋን አንድ ጊዜ ክሊክ ታረጋላችሁ። በመቀጠል ፊት ለፊት አፕሎድ ፋይል የምትላለች እሷን አንድ ጊዜ ክሊክ ታረጋላችሁ። ፋይል አፕሎድ በምታረጉበት ጊዜ እነዚህን በቀይ ባክግራውንድ ያሉትን ቴክስቶች ማንበብ እንዳትረሱ ዋርኒንግ ናቸው። ቹዝ ፋይል የምትለዋን ክሊክ አረግና ፋይል ማናጀር ውስጥ ገባለሁ። በመቀጠል ቅድም ዳውንሎድ ያረኳቸው ወይም ደግሞ ያወረድኳቸው ሙዚቃዎች ስልኬ ላይ ዳውንሎድ ስለሚገኙ ከላይ ያለችዋን 3 ዳሽ ክሊክ አድርጌ ወደ ዳውንሎድ ገባለሁ። ምናልባት ሊላይ ስለሚችል ሎኬሽኑ ወይም ደግሞ ዩዘር ኢንተርፌሳችን ስለሚላይ ቀጥታ ስልካችሁ ላይ ዳውንሎድ ውስጥ ማግኘት ይችላልላችሁ። እንደምታዩት 3ቷን ክሊክ ዳሽ ክሊክ አረኩኝ በኋላ ዳውንሎድ ውስጥ ገባለሁ። በመቀጠል ፊት ለፊት የምታዩት ሚክስ ኪት የሚለው ሙዚክ አፕሎድ አረጋለሁ ማለት ነው። ስለዚህ አፕሎድ ካረኩኝ በኋላ ስታርት አፕሎዲንግ ላለው። ከዛ በፊት ግን ፐብሊክ እና ዲስክሪፕሽኑን ፊል ማድረግ እንዳትረሱ። ዲስክሪፕሽን ላይ የምታስገቡት የሚውዚኩን ባለቤትና እንዲሁም ደግሞ የሙዚቃውን ስም ማስገባት ትችላላችሁ። ወደ mixkit.co ገብቼ የሙዚቃውን ታይትልና ዘፋኙን ወይም ደግሞ ሲንገሩን ኮፒ ያደርግና ወደ uploadforever.com ላይ ገባና እዚህ ዲስክሪፕሽን ስር የሙዚቃውን ታይትል እንዲሁም ደግሞ ዘፋኙን ጽፋለሁ። ፐብሊክ የምትለዋን ቲክ ማድረግ እንዳትረሱ። በመቀጠል ፋይናሊ ስታርት አፕሎድ የምትለዋን አንድ ጊዜ ክሊክ እናደርጋለን። ወደዚህ ዌብሳይት ሚውዚክ ፋይሉን አፕሎድ ያደርግልናል ማለት ነው። ከዚህ ባለፈ ደግሞ ተከታተሉኝ፣ ፕራይሱን ሴት እናደርጋለን። ይህንን ሙዚቃ ፉሊ ዳውንሎድ ያደረገ ሰው ምን ያህል ፔመንት እንደምታገኙ እዚሁ ስፔሲፋይ እናደርጋለን። አፕሎድ አድርጎ ከጨረሰ በኋላ እንገናኛለን። አፕሎድ አድርጎ ከጨረሰ በኋላ ወደ ዳሽቦርዳችን እንመጣለን። እዚህ ዳሽቦርዳችን ላይ አፕሎድ ያደረግነው ፋይል ደግሞ ምን እናደርጋለን፣ በምን ያህል ፕራይስ መሸጥ እንዳለብን ሴት እናደርጋለን ማለት ነው። ስለዚህ አንድ ሰው ፉሊ ዳውንሎድ ካደረገ በኋላ ይሄ ዌብሳይት ለኛ ይከፍለናል ማለት ነው። ስለዚህ 3 ዳሽዋን ክሊክ አደረግና ማይ ፋይል የምትለዋን አንድ ጊዜ ክሊክ አደርጋለሁ። መቀጠል ይሄንን ፔጅ ያመጣላችኋል። እዚህ ፔጅ ላይ ወደ ታች ስክሮል ታደርጉና አፕሎድ ያደረጋችሁትን ፋይል ከታች ታገኙታላችሁ። ከታች ካገኛችሁ በኋላ ወደ ቀኝ ስክሮል በማድረግ የኤስራስ ምልክቷን አንድ ጊዜ ክሊክ በማድረግ ፕራይስ ሴት እናደርግለታለን ማለት ነው። ፕራይስ የምትለዋ ቴክስት ቦክስ ላይ የራሳችሁን ፕራይስ ትጽፋላችሁ። ለዛ ፋይል አንድ ሰው ዳውንሎድ ሲያደርገው ምን ያህል መክፈል እንዳለበት ወይም ደግሞ ምን ያህል ዌብሳይቱ እንደሚከፍላችሁ ሴት ታደርጋላችሁ። እኔ ትንሹን $3 አድርጌዋለሁ። $3 ካረኩት በኋላ ሰብሚት የምትለዋን ክሊክ በማድረግ በቀላሉ ለአፕሎድ ባላረጋችሁት ፋይል ፕራይስ ሴት ማድረግ ትችላላችሁ። ስለዚህ እዚህ ዌብሳይት ላይ ለኮሜርሻል ዩዝ ወይም ደግሞ ለፐርሰናል ዩዝ ይህንን ሚውዚክ ዳውንሎድ ሲያደርግ አንድ ሰው እናንተ $3 ተከፋይ ትሆናላችሁ ማለት ነው። ስለዚህ በተቻለ መጠን ብዙ ፋይሎችን አፕሎድ አድርጉ። ብዙ ሚውዚክ ፋይሎችን ከሚክስ ኪት ዳውንሎድ እያደረጋችሁ እዚህ ላይ አፕሎድ ብታደርጉ ሞር ገንዘብ ማግኘት ትችላላችሁ። ይሄ ሜትድ ወይም ደግሞ ይሄ መንገድ ፓሲቭ ዌይ ነው። ስለዚህ እናንተ ቁጭ ብላችሁ እዚህ ዌብሳይት ላይ አንድ ሰው ፉሊ አፕሎድ ያደረጋችሁትን ፋይል ዳውንሎድ ሲያደርግ $3 ተከፋይ ትሆናላችሁ ማለት ነው። ስለዚህ ፓሲቭ ዌይ ወይም ደግሞ ፓሲቭሊ ገንዘብ የምታገኙበት ነው። ስለዚህ በተቻላችሁ አቅም ብዙ ፋይሎችን አፕሎድ በማድረግ ገንዘብ ማግኘት ትችላላችሁ። ቅድም እንዳሳጓችሁ ፔመንት ፕሩፍ ላይ ወይም ደግሞ ፔመንት ላይ ብዙ የመቀበያ መንገድ አለው። እንዲሁም ደግሞ ይሄ ዌብሳይት ደስ የሚለው ፔመንት ፕሩፉንም እዛው ላይ ማየት ትችላላችሁ ማለት ነው። የዌብሳይቱን ሊንክ ወይም ደግሞ ለዚህ ቪዲዮ አስፈላጊ ይሆናሉ ብዬ የማስባቸውን ሊንኮች ከታች ዲስክሪፕሽን ስር አስቀምጥላችኋለሁ፣ ድሮፕ አደርግላችኋለሁ። በክሪፕቶ ከረንሲ በፔፓል ወይም ደግሞ በፓዮኒር
ገንዘባችሁ መቀበል ከፈለጋችሁ ከታች ቪዲዮ አስቀምጬላችኋለሁ እንዴት እነዚህን አካውንቶች ክሬት እንደምታደርጉ እንዴትም ገንዘብ እንደምትቀበሉ ሙሉ ቪዲዮን የሚያብራራ ከታች ዲስክሪፕሽን ስር ሊንክ ታገኛላችሁ። ቀጣይ ቪዲዮ ላይ ደግሞ በዌብ መኒ እንዴት አካውንት ክሬት እንደምናደርግ እንዲሁም ደግሞ ገንዘባችን እንዴት እንደምንቀበል ያስገባነው ወይም ደግሞ የተቀበልነው ገንዘብ ደግሞ እንዴት ማውጣት እንደምንችል በቀጣይ ቪዲዮ አሳያችኋለሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ እሰናበታችኋለሁ። ሰላም ዋሉ።